بسم الله الرحمن الرحيم. الحمد لله رب العالمين وبه نستعين على أمور الدنيا والدين، وصل اللهم على سيدنا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته. ودموش اهتوش بتكتاتاي يا إمام النووي يا أربع حديث زقبوش مصحفا يمجمرون حديث كفل أيتان سلانيا كذا ሁለተኛው ሐዲስን ጀመረን ነው ያቆምነው የሁለተኛውን ሐዲስ عمر بن الخطاب ራሱ የመጀመረውንም ሐዲስ ያወራው ሰው رضي الله عنه እሱ ራሱ እንደዘገበው ወይም እንዳወራለን ተነጋግረናል ሐዲሱን የዘገቡት ደግሞ ኢማሙ ሙስሊም ናቸው ይሄንኑ የሚመስልና የቀረበ የሆነ ሐዲስ ኢማሙ ቡኻሪም ዘግበዋል ነገር ግን በዚህ አይነት መልኩ በጣም በዝርዝርና በሰፊ ሁኔታ ግን ያስቀመጡት ኢማሙ ሙስሊም ስለሆኑ ኢማሙ ነዊ የኢማሙ ሙስሊምን ሐዲስ መርጠዋል ከሐዲሱ ጅማሪ ላይ عمر بن الخطاب رضي الله عنه إذ طلع علينا رجل شديد بياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرفه منا أحد حتى جلس إلى النبي صلى الله عليه وسلم فقال يا محمد أخبرني عن الإسلام سأقولوا تقولي هنا ألا بسو نج يهون النا يسفرن يا ملكتي ما يتايبت من البات دمو كروك إمتانو بلن ከዚሁ ከኛው አካባቢ የመጣ ነው ብለን ደግሞ እንዳናስብ ማናችንም ከውስጣችን የማያውቀው የሆነ ሰው መጣ ብለዋል ከዚህ ሐዲስ የምንጠቀመውን አንዳንድ ሐሳቦችን ተነጋግረናል ስለ ንጽህና ስለ ፕሮግራም ላይ ፕላንድ አርገን መማማር እንዳለብን ነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎች ጋር ቁጭ ብለው ይማማሩ እንደነበረ እንደዚሁም ደግሞ ይህ ሰው ለመማር ሙሉ የሆነ ፍላጎትን የበሚያሳይ የሆነ አቀማመጥ የመተናነስ አይነት ያለበት አይነት ባህሪ ኖሮት ይማር እንደነበረ አይተናል እንዲሁም በሁለተኛው ክፍል ኢስላም ማለት ምን ማለት ነው የሚለውን ኢስላም ማለት እጅ መስጠት ማለት ነው ከዩኒቨርስ አካል አንዱ መሆን ነው በአጠቃላይ ብለን ነበር የመጨረሻ ትንታኔ የሰጠነው ከዩኒቨርሱ ወይም እዚህ አላህ Subhanahu Wa Ta'ala ከፈጠራቸው ፍጥሮች አንዱ መሆን ማለት ምን ማለት ነው በደንብ ሰላማዊ የሆነ ልክ ሌሎቹ ፍጥረታቶች በሙሉ አላህን Subhanahu Wa Ta'ala በሚፈልገው አላህ በሚፈልገው አይነት ለሱ እንዳደሩለትና እንደሆኑለት የሰውም ልጅ እዛ ፕሮግራም ውስጥ መግባት ማለት ነው ኢስላም ማለት ሌላ አዲስ ነገር የለውም ፀሐይን አላህ Subhanahu Wa Ta'ala በመስራቅ በኩል አውጥቶ በመዕራብ እንድትገባ አዟታል ሙቀቷን መጥኖ ብርሃኗን መጥኖ ሁሉ ነገር በዛ እሱ ባላትና ባዘዛት መልኩ ኩን በሚለው ቃሉ ሁን በሚለው ቃሉ ተፈጻሚ እንዲሆን ሆኗል መሬትም እንደዛው እሱ በሚፈልገው ሄዷል ከዛ ተጨማሪ የሆነ ኃላፊነትን ግን መጽሐፍ ሰጥቼ አይምሮ አድርጌላችሁ ልክ እኛ ላይ እንደተጣለው ኃላፊነት ግን አንቀበልም ብለዋል የሚል የቁርአን አያት ጠቅሰናል إن عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا لتهاي لسماء لمريث لترارة حلاف النت نستأجوه حلاف أمانة ببالو النقر ويم حلاف النت مالت نصول الناس كم تباتشوه بلو بتأيك أجو جيزي نو أنشلم بلو فهروا إلان سلزي الله سبحانه وتعالى سورة العمران لاي أفغير دين الله يبغون وله أسلم من في السماوات والأرض طوعا وكرها وإليه يرجعون الله قال سبحانه وتعالى قال لو أينت كوميتمنت كالله قال كميت درق كوميتمنت وجي ويم كالله قال كميت درق كونترات ويم ول وجي ليلان يفلق الوي بايو كتنونجي النسوم هنا ليلوش مدر لا يالو الناس ماي مستيالو فتروشم هونو هلوم فتروش بمولو لا الله سبحانه وتعالى ودهم هنا تجدوا لا الله سبحانه وتعالى كسلموال يميل القران ايات دالتك سنه يا سولج ሁለት كفل يا اسلام ሁለት كفل اندالو ايتنال አንደኛው يسلمበት ግዴታ يسلمበት ፓርት ነው ሁለተኛው يا በፍቃዱ የሚሰልምበት ፓርት ነው يا ግዴታ የሚሰልምበት ፓርት ያልነው ምንድነው እዚ ሀገር እዚ ምድር መምጣቱ መወለዱ እሱ ፈልጎ ፈቅዶ ወይም ከዚህ ብሎ አይደለም የመጣው እሱ አላህ Subhanahu Wa Ta'ala በፈለገው አይነት ቅርጽ መምጣቱ
መሞት መታመም ሌላም ሌላም የሰው ልጅ እሱ የማይፈልጋቸው ነገሮችና ወይም ደግሞ እሱ ያልተበቀቃቸውና ያላሰባቸው ነገሮች እሱ ያለ ፕላኑ የሚደረጉ ነገሮች በሙሉ አላህ Subhanahu Wa Ta'ala በፕላኑ ያደረጋቸው ነገሮች ናቸው። ስለዚህ ይሄ ተፈጥሮን ለምሳሌ እንቆጣጣራለን ተፈጥሮ እኛንን እንደፈለግን ማድረግ ምን ይችላል ያሉት ሰዎች ሞክረውም ሊሞክሩትም የማይችሉት ነገር ነው መጀመሪያ የሚያስቡት ግን ሞክረው ደግሞ በፍጹም እጅ የሰጡበትና የማይችሉበት የሆነ ፓርት ነው። አንድ እንትን አስተውሳለሁ አንድ እንደዚህ ተፈጥሮን መቆጣጣር እንችላለንና ምን ይያለ የሚከራከራቸው አንድ ሰው ነበር አንድ ሼህን ይባላልና ቁጭ ብለው እሳቸው ያወሩት ብዙ ቆዩ አሉ። ሻይ ሰጡታል ውሃ ይሰጡታል እየጠጣ ምናምንና መጨረሻ ላይ ተነስቼ አንዴ ደርሽ አንዴ ወጣ ብዬ ልምጣላቸው የት ነው የምትወጣው ትንሽ ቆይ አልጨረስንም ወሬያችንን አሉት። ኖ ትንሽ ደቂቃ መውጣት አለብኝ አላቸውና መጨረሻ ላይ ግን ለምን እንደነበር ሊወጣ የነበረው ወደ ሽንት ቤት ነው የሚሄደው እና አሁን እኮ ምናወራው ተፈጥሮን መቆጣጣር እንደምንችል ነበርና መቆጣጣር መቻል አለብህና ቻለው አሉት። በፍጹም አትሄድም አሉትና የተወሰነ ቆየ ግን አልቻለም መጨረሻ ራሱ ለፈነዳ ነው አላቸውና ይሄ يعني الله سبحانه وتعالى የሰውን ልጅ ሳይወድ ማለት በግዱ የማይፈልጋቸው ብዙ ነገሮች አሉ ብዙ ማንፈልጋቸው ነገሮች በህይወታችን ላይ አሉ። እነዛ አላህ Subhanahu Wa Ta'ala በግድ እኛን ማስረጃ እሱ እኛን ፈጣሪ እንደሆነና እሱ እኛ ላይ ኃላፊነት እንዳለው እሱ እኛ ላይ መብት እንዳለው እሱ እኛ ላይ ንግስና እንዳለውና እሱ እኛ ላይ የፈለገው ማድረግ እንደሚችል የሚያሳይበት ምልክት ነው። አላህ ይሄንን ከተቀሰለን በኋላ ከዛ በኋላ ግን የሚፈልገው የሰው ልጅን አላህ Subhanahu Wa Ta'ala ነፍሳችሁን رستاچوال انجي نفساچون سوره الاعراف لله سبحانه وتعالى واذا اخذ ربك من بني ادم من ظهورهم ذريتهم واشهدهم على انفسهم الست بربكم قالوا بلى الى يسون لج سو ارغن ازي مدر لاي كمفطراچن بفيت نفسون اذا عالم لاي ليلو عالم لاي طيقنات نبره الى ود مدر امطتنه እንደሰው አድርገን ፈጥረነህ ኃላፊነቶችን አስቀምጠንብህ ቁርአን ሰጠነህ የመሳሰሉት ነገሮችን ለማድረግ ዝግጁ ነህ ወይ ወይም በአላህ ተዛዝ ስር ለማደር ዝግጁ ነህ ወይ ብለን በጠየቅነው ጊዜ قالوا بلا ነው የሚለው قالوا بلا ምን ማለት ነው እንዴታ ማለት ነው يعني እሺ እንኳን የሚለው እሺ እንኳን የሚለው ቀለል ያለውን አይደለም ያሉት እንዴታ ነው ያሉት በደም ይሄ ደግሞ ባህሪያችን እንደሆነ እኛም ራሳችን እናቀዋለን አንዱ ምስክሩ ይሄው መሰባሰባችን የነፍሳችን ባህሪ ይሄ ነው ለመስማት ዝግጁ ነን የሆነ ኃላፊነት ለመቀበል ዝግጁ ነን እንደውም ብዙ ጊዜ ሰዎች የሚጋደሉት አሁን መሪ ለመሆን አይደል ኃላፊነት ለመውሰድ መሪ ለመሆን ይጋደላሉ የሰው ገንዘብ ለመበደር በጣም የሚጣጣር አለ እንዴ ይመለስ ግን እንደማይመለስ ግን እርግጠኛ አይደለም የመሳሰሉ ይሄ ባህሪ ውስጣችን አለ ኃላፊነትን የመቀበል ወይም አማናን ለመቀበል ምንም ማንፈራ ሰዎች ነን። ልጆችን ለምሳሌ መውለድ ኃላፊነት መሆኑን ይታወቃል ግን ከመውለዱ በፊት ምን ማድረግ አለበት ምናም ይለውንም አይጠይቅም ኖ ችግር ይምጡ እንጂ ችግር የለም ብሎ ይገባበታል። ነገር ግን ከዛ በኋላ የማይወጣው ነገሮች የማይወጣቸው አማናዎች ይበዛል። ለዚህ ነው አላህ ስብሃነ ላ ተኹኑ ላህ ወረሱላ ወተኹኑ አማናቲኩም ወአንቱም ተዕለሙን واعلموا كذلك ان اموالكم واولادكم واعلموا انما اموالكم واولادكم فتنه وان الله عنده اجر عظيم الله سبحانه وتعالى يا اللهنا يا رسول الله صلى الله عليه وسلم امانه اتفرسوا قال بهلا كن امانه ودغمو من عينت اندهونه ويم يا امانه وبحري دمو من اندهونه سينغران غنزبننا لجن يامط غنزبننا لجن الله سبحانه وتعالى زيمد الله يمسطن غنزب بمولو እኛ ከምንጠቀምበት ከምንበላው ከምንጠጣው ከምንሳፈርበት ከምና ከዛ የተረፈው አማና ነው። በቢዝነስ ሙስግባ በምን ሙስግባ ግን ቢዝነሱ መሆን ያለበት እዚህ ምድር ላይ ህዝቦችን በጥሩ መልኩ ለየገንዘብ ሽርሽር እንዲደረግ ነው። ለዚህ ነው አላህ ሪባን حرام አድርጎ ገንዘብን ደሞ احتكار ለምሳሌ ገንዘብን ማቆየት ማስቀመጥ ምናም በእስልምና አይፈቀድም። መቆለል ዝም ብለ 00 ይያልክ ዝም ብለ ማስቀመጥ ባንክ ውስጥ አይፈቀድም። ገንዘቡ ማንቀሳቀስ ግዴታ ነው። ስታንቀሳቀሰው ደግሞ እንዴት እንደምታንቀሳቀሰው ሐላል ሐራም ይባል ግርግዳ አለ። ስለዚህ እንደነዚህ አይነት ነገሮች በሙሉ አላህ Subhanahu Wa Ta'ala ያደረገው ምንድነው
ለፊትና ነው ለፈተና ነው ይሄ ሁሉ አማና ነው ስለዚህ ይሄንን አማናቸውን በተለይ ልጆችንም ያመጣል የመሳሰሉትን ስለዚህ ይሄን ኃላፊነት ነው እንግዲህ የሰው ልጅ ለመወጣት ዝግጁ መሆን ግን ይሄንን ስለሚያቀ አላህ ይሄ ነፍሳችን እዛ ቃል የገባችሁን እንደምትረሳ ስለሚያቀ ምን አለ አላህ አንተቁሉ يوم القيامه ان كنا عن هذا غافلين يوم القيامه መታችሁ አይ ይሄን ማ አላረግንም ብላችሁ እንደምትሉ አቃለው ይላል አላህ Subhanahu ta'ala እንዳትሉ ይሄን ይላል ስለዚህ ምን አለ ምን አደረገ አላህ ሰው በዛ ብቻ አልያዘንም በዛ ብቻ መያዝ ይችል ነበር አላህ ግን ምን አደረገ ከዛ በኋላ ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ ይላል የሚያስተውሷችሁ ሩሱሎች ልከን ተወያይተዋችሁ ኮንቪንስ አርጋዋችሁ ካልሆነ በስተቀር አንቀጣችሁም ይላል አላህ Subhanahu ta'ala ለዚህ ነው ዑለማዎቹ ተስማምተዋል ማንኛውም ነብይ ያልደረሰው ህዝብ ነብይ ያልመጣለት ህዝብ አላህ Subhanahu ta'ala አይቀጣው ምክንያቱም ያ ነብይ መጥቶ ስካላስተማረው ድረስ ስካላስተነቀቀው ድረስ እንደዚሁ ለምሳሌ የሆነ አካባቢ ላይ ማንኛውም ሰው መጥቶ በእስልምና ሳይስተበረው ሳይሳውቀው ስለእስልምና ሳይሰማ እዚህ ምድር ላይ የኖረ ሰውና የማያቅ ሰው አላህ ፊየውም አልቂያማ አይጠየቅም በሰማው ልክ ብቻና ባወቀውና አይምሮ ጋር መጥቶ ራሱ አውቆት ጉዳዩን ከዛ በኋላ ግን ያ ካወቀ በኋላ ወይ ለገንዘብ ብሎ ወይ ለስልጣን ብሎ ወይ ለምናምን ብሎ ያንን حق ያወቀ የሚገፈተረውን ሰው ነው አላህ Subhanahu ta'ala በቁርአን ላይ ካፊርም ብሎ የሚጠራው ካፊር ማለት ካዲ ማለት ነው ካፊር ማለት በአረብኛ شفنا كميل ነው حقን መشفن ማለት ነው كفر ሚለው ቃል ማለት ነው ካዲ ስትል አንድን ሰው የሚያቀው ነገር ሲክድ ነው እንጂ የማያቀው ነገር ከካደ ካዲ አትለው የማያቀ ሰው ነው የምትለው ለዚህ ነው አላህ Subhanahu ta'ala ሚላል ሱረቱ النمل ላይ وجحدوا بها واستيقنتها انفسهم ظلما وعلوا ምን ማለት ነው ነፍሳቸው ካወቀች በኋላ እና ከተረዱት በኋላ حقን وجحدوا بها ካዱት ማለት ነው ፈጥጥ ብለው ካዱ ማለት ነው واستيقنتها وجحدوا بها واستيقنتها انفسهم ظلما وعلوا ለምን ደሞ እንደ ካዱ ሲነግራን አላህ Subhanahu ta'ala ظلما يعني يبلاي هونو ليلوچن ييچقونو لمنور كالاچو سوس ሁለተኛ ደግሞ ده فرعون እና አብሮት የነበሩት ማለት ሁለተኛው ደግሞ ጉዳያቸው ምን ነበር علوون يبلاي مهون يبلاي مهون እና ሌሎችን የመጨቆን ትልቁ ፕሮግራማቸው ነበር በነብዩም ግዜ ሰለላሁ ዐለይሂ ወሰለም የተወያዩዋቸው እና አቡ ጃህል የመሳሰሉት አስቀምጠው በደንብ የተወያዩዋቸው የነበሩትና የተነጋገሯቸው የነበሩት አላህ ቁርአን ላይ ምክንያታቸውን ሲገልጽልን ምንድን ነበር የሚለው አላህ ከኛ ውስጥ ሚነል ቃሪያተይን عظيم ለምሳሌ ከሁለቱ ከመካና ከጣይፍ አካባቢ ተለቅ ያለ እንደው ስልጣኑ በጣም ከፍ ያለ ሰው አጥቶ ነው ያንተን ሚልከ ይሄው እንግዲህ አላማት እንተናቸው ሁሌ ጥያቄያቸው ጭንቅላታቸው ያለው የት ነው ስልጣን የመሳሰሉት ነገር ላይ እንደዚሁም አላህ Subhanahu ta'ala فلعلك باخع نفسك يعني አላህ Subhanahu ta'ala ሚላቸዋል ምናልባት ልብህ ቅሪልህ ቅሪል ቅሪለው ይሆናል من سلالو لمثاله لمن كنز في من السماء كسماي لمن كنز على وردلتم بلو يطيقوهال ميزاناتشو بمولو مندنو يا دنيا نو سوي غنزب الله سلطان الله ايه بتشا نو كله ميزاناتشو كله يعني ايه بتشا نو ينسو يا سوتشن تلقنتهم يا نغروتشن طورنتنا مدفونت ممزنياتشو كله دنيا نو دنيا نا ستاتس بزي دنيا لا يالهن بوتا سو بتشا نو ممزنياتشو ስለዚህ አላህ Subhanahu Wa Ta'ala ደግሞ ይሄኛው ቦታ እንደሌለውና ይሄ ነገር አላህ ጋር Subhanahu Wa Ta'ala ምንም እዚ ግባ የሚባል ነገር እንዳልሆነ ነው አላህ Subhanahu Wa Ta'ala የሚያስቀምጥላቸው ስለዚህ እስላም ማለት እንግዲህ ምን ማለት ነው سنአጠቃልለው ከዚህ አይነቱ ከተለያዩ የግል ፍላጎቶች ምናምን ሁሉ ጽድት ብሎ ሰውየው ያአላህን Subhanahu Wa Ta'ala እዚ ምድር ላይ የመጣለትን አላማ ማሳካት ነው አላማ የሚፈልገው አላህ Subhanahu Wa Ta'ala እሱን እዚ ምድር ላይ ሲፈጥረው እንዲሆን የሚፈልገው ሁኔታ አለ ከዛ እንዲወጣ ይፈልግ በገንዘብ ጉዳይ ላይ በራሱ በህይወቱ ጉዳይ ላይ ከቤተሰቡ ጋራ ከወንድሞቹ ጋራ ከሙስሊሙ ጋራ ከሌላው ሃይማኖት ሰዎች ጋራ አላህ Subhanahu Wa Ta'ala ምን አስቀምጦለታል ማፕ አስቀምጦለታል አላህ Subhanahu Wa Ta'ala የሚሄድበትን የሆነ እንዲሆን የሚፈልገውን አይነት ሰው ነው ይሁን ስለዚህ ነው ምን ብለናል አንድ ሰው ለምሳሌ ልክ ሶላት ሰዓት ሲደርስ እንዲሰግድ ይፈልጋል አላህ Subhanahu Wa Ta'ala
ፀሐይዋ ሳትጠልቅ ዙሁርና ዐስር ባለው ሰዓት ላይ ተጠቅሞ መስገድ አለበት ሰውየው። ካልሰገደ ልክ ፀሐይዋ አልወጣም እንዳለች ወይም አልገባም እንዳለች አይነት ነው በተፈጥሮ ላይ ራሱ ላይ እንትን የሚፈጥረው ራሱ ላይ እንክን የሚፈጥረው ችግር የሚፈጥረው ልክ በተፈጥሮ ላይ ሚዛንን ምን እንዳደረገ ነው የሚቆጠረው እንዳዛባ ነው የሚቆጠረው። ስለዚህ በሽተኛ ነው ሰውየው ችግር አለበት ምን ነው ይዛን ያአላህን ሱብሃነሁ ገንዘብን በተመለከተ ዘካ እነዚህ ግዴታ የሆኑ ነገሮችን ባጓደለ ቁጥር በተፈጥሮ ላይ ልክ ፀሐይ ለምሳሌ አልወጣም ብላ ምን ታምጸው ወይ ጨለም የምትልበት የኹሱፍ ኹሱፍ ምን ላቸው ነገሮች ይሉ እንደነዚህ አይነት ነገሮች በሙሉ ልክ እንደዛ አይነት ነው ያ በአላህ ተዛዝ ነው የሷ የፀሐይዋ ነገር ግን የሱ ግን ይሄኛው ግን በማመጽ ነው። ሌሎቹን ነገሮች እኮ ሌሎቹን ነገሮች አላህ እንዳዘዘው ያስኬደ ነው። ሽንት ቤት መሄድ ሲኖርበት ይሄዳል አይደል አይላል ነው አልሄድም እና ቢል ምን ነው ይፈጠረው ሌላ ችግር ነው አይደል ይፈጠረው። ስለዚህ ሌሎቹን የተፈጠሩ ነገሮች በሙሉ ያደርጋል። አላህ ሱብሃነሁ ወተዓላ ግን ሃይምሮ ሰጥቶት ጠውዓን ፈልገ በፍላጎት አድርግ ያለውን ብቻ ነው ያመጸ ያለው። በፍላጎት አድርግ ያላቸውን ነገሮች ግን ከማንኛውም ጋር ከራሱ ጋር ባለው ግንኙነቶች ከሱና ከአላህ ጋር ባለው ግንኙነቶች በራሱና በህዝቦች በሰዎች መሃል ባለው ግንኙነቶች እና ለምሳሌ አንድ ሰላማዊ የሆነ ህብረተሰብ ሰላም ኢስላም የሚለው አንዱ ሰላም ነው። ሰላምን ከሚያደፈርሱ ነገሮች ምንድናቸው? የሆነ ሰው ሰርቆ መሮጥ ምናምን መረባበሽ አይደል ፖሊስ ማሯሯጥ የመሳሰሉት እስር ቤት ችግር ምናምን መፈጠር ይሄ ሁሉ ነገሮች ምንድናቸው? ይሄን የተፈጠረው ማዛባት ነው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአን ላይ የአላህን Subhanahu Wa Ta'ala لا تبديل لخلق الله لا تبديل لسنة الله ويم يا الله سبحانه وتعالى سنة يا الله منجد ماك أيري اللباتشهم بلو من ناقر هنا يا الله سبحانه وتعالى الله إنيان اندن نهيد مفلقبت أكاهد الله بهلهم قد دائل أي مالت بهلهم قد دائل يعني ننقروش بتعسن قطر يعني ننقروش بساتن قطر من يهون أي متال የኢስላም የሚለው ትርጉሙ ወይም ሰላማዊነታችንና ኢስላምን ማክበራችን በእንትናችን ላይ በራሳችን ላይ እየተበላሸ ይመጣል ማለት ነው። ሌላ ምናልባት እዚ ላይ አላህ Subhanahu Wa Ta'ala በቁርአን ላይ ከተቀሳቸው የቁርአን አያቶች የምናየው አላህ Subhanahu Wa Ta'ala يا أيها الذين آمنوا ادخلوا في السلم كافة ይላል يا ايها الذين امنوا دخلوا في السلم كافه الى عند ጊዜ ስለ ኢማን سنማማር ኢማን የሚለው ከያዛቸው ትርጉሞች መካከል በጣም ትልቁና በጣም ግዙፉን ፓርት የሚይዘው ሴኩሪቲ ነው ብለናል። ሴኩሪቲ ማለት ደህንነት ኢማን የሚለው ቃል ደህንነት ከደህንነት በ ከአላህ ጋር Subhanahu Wa Ta'ala ባለን ግንኙነት ደህንነትን ማግኘት ከህዝቦች ጋር በመኖርበት ወቅት ከህዝቦች ለህዝቦች ደህንነት እኛ ራሳችን የጸጥታ አካል መሆንና ምንም አይነት ከስድብ ከማኩራፍ አንስቶ እስከ መግደል ያለውን ማለት እስከ መግደል ያለውን ድረስ ባለማድረግ ማለት ነው። ሰዎች ውስጥ ደህና በመሆን ደህና ደህንነት የሚለውን ቃል ከዛ የመጣ ነው። ጸጥታን ማስፈን ለሰው ስጋት አለመሆን ለቤተሰብ ከልጆቻችን ከሁሉም ይጀምራል ከሁሉም ለራሳችንም ደህና ከመሆን የሚለውን ይዛል። ሲልም የሚለውም ቃል ከዛ የተወሰደ ነው። ادخلوا في السلم كافة ሙስሊም ሲሆን ነብዩ ለዚህ ነው ሰለላሁ ዐለይሂ ወሰለም አሉ المسلم من سلم المسلمون من لسانه ويده አሉ። ምን ማለት ነው ሙስሊም ብሎ ማለት? ሙስሊም ማለት እጁና ምላሱ ሰዎች ከሰዎች ደህና የሆነ ማለት ነው ወይም ደግሞ ሰዎችን በምላሱና በእጁ የማያጠቃ ማለት ነው ብለዋል። ሰዎች ሰላም የሆኑ ማለት ነው ከምላሱና ከሱ እጅ ሰላም የሆኑ ማለት ነው። ሌላ አያት ላይ አላህ Subhanahu Wa Ta'ala ወይ اخذنا ميثاق بني اسرائيل لا تعبدون الا الله وبالوالدين احسانا وذي القربى واليتامى والمساكين وقولوا للناس حسنا ለሰዎች በሙሉ በጎን ንገሩ መልካምን ንገሩ ይሄ ነው ሰላም። ስለዚህ ኢስላም የሚለው ቃል ሰላም የሚለው ቃል ጋር የተያያዘ ነው።
سلم ميلو قال سلم سيبال بالعربية لمثاله كلي ككلي غارا سلم ادرغو يبالال ارق مالك ارق انا ادرغو ارق فطروا يبال سلم مالك لمثاله يا سلم سمنت ادرغو وان جنحوا للسلم فجنح لها الى القران من مالتنا لسلام اجاچون يسطون كهونه لذا انتم ورد اللهچو الى ስለዚህ እንደነ ይሄ እስላም ይለው ቃል በአጠቃላይ ሶላት መስገዳችን ምናምን በሙሉ ከአላህ ጋር ያለንን ኮሚትመንት አጠንክረን ለአላህ Subhanahu Wa Ta'ala ያለንን ቃል መግባት እያስተዋወሰን ከዛ በኋላ በተግባራችን ደግሞ ሰላማዊ መሆን ማለት ነው ትርጉሙ በቃ ሌላ የለውም ይሄ አሁን ምናያቸው ነገሮች ይሄ ሰዎችን መግደል ሰዎችን ማጥቃት ምናምን ይቀርና ነብዩ ሰለላሁ ዐለይሂ ወሰለም ስለ እስላም በሚናገሩበት ወቅት ሙስሊም ብሎ ማለት ቀደም እንዳልነው ነው ምላሱ እንኳን ከሙስሊሞች የጸዳ መሆን አለበት ሙስሊሞችን የሚያጠቃ ሙስሊሞችን ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ሲባቡል ሙስሊሚ ፍስቁን ይላሉ ምን ማለት ነው ሙስሊምን መስደብ ሙስሊም የሆነ ወንድማችሁን አንድ ሙስሊም መስደብ ምንድነው ይላሉ ፍስቅ ነው ፍስቅ ማለት በአረብኛ ፊስክ ማለት ቃሉ በትክክል ስተረጉ መፈንዳት ማለት ነው አሁን እኛ ጋር እኔ አረብ ፈንዳታ ይባላልና ገር ይርመኛል ከዛ ጋር ይያዛል በትክክል ከለከለ በካደገ በኋላ ፈነዳ ይላሉ ምን ማለት ነው የማይገባውን ነገር ማድረግ ጀመረ ማለት ነው አይደል ለምሳሌ ደህና የነበረውን ረጋ የነበረው ሰውዬ በድንገት ሳታስቡት ወደ ሙዚቃው ዓለም ይገባል መጠጥ ቤት መሄድ ይጀምራል ወይም ከጎረምሶች ጋር መቆም ይጀምራል ሴቶች ጋር ምናምን መለካከፍ ምናምን ሲጀምር ምን ይሉታል ይሄ ሰውዬ ከሌ ፈነዳ ይባላል እቺ በጣም ጥሩ አባባል ጥሩና በጣም ተገቢ በአረብኛ ፉስቱቅ ይሉታል ወይ ፍስቅ የሚለው ቃል መፈንዳት ማለት ቃሉ ራስ መፈንዳት ከአላህ Subhanahu Wa Ta'ala ህግ መፈንዳት መውጣት قالوا يعربنيا وقال فسقا يميلو قال فندى معناته متككلو سيترغو سلازي يعني الله سبحانه وتعالى كالله سبحانه وتعالى حق ما فنغط ميلو قال نو فاسق وان فسق يميسبلو معناته سلازي نبي صلى الله عليه وسلم قالوا مسلم مسدب فس فسق نو يعني موطات نو كحقو كالله سبحانه وتعالى ما فنغط وقتاله كفرا مجدلو دغمو كفر نو يعني يا الله سبحانه وتعالى نعمه مكادنا كسلمنا مول بمول موطاتنا على موطاتنا يهن علماء يوايوبتال نجركن كسلمنا مول بمول ايوطام سويو كن بتام كفر تبلو يتطرا وانجل باسلام باتقالاي ك كجهنم سويونا يصدوم جهنم يغبال كن من يا الله قال ما راو استقر معناته الله لي مرو يشلال عند الشرك ايدلم نجركن بتام كبال يونه وانجل سلازي سلم سلام የመሳሰሉት በመጨረሻ ለማጠቃለያ የሚለው ምንድነው ሲልም የሚለው ሌላው ቃል እጅ መስጠት ማለት ነው እንደ ምርኮኛ መማረክ ማለት ነው አንድ ምርኮኛ ሽጉጥ የተደቀነበት ወይ መሳሪያ የተደቀነበት አንድ ምርኮኛ ያ የማረከው ሰው ከሚለው ውጪ ምንም ነገር አያደርግም አይደል እጁን እንኳን እዚ አይታቸዋል እዚ ሀገር ለምሳሌ ትራፊክ ካቆመ እንዴት ነው የምትሆነው ፍሪዝ ነው የምታደርገው አይደል ዝም ብለ ቁጭ ነው የምትል እጅህን እንኳን እሱክ መጥቶ ካልጠየቀ በስተቀር መንጃ ፍቃድን ለማውጣት ወደ እንትሩ መስደድ የለብም ሊተኩስ ሁሉ ይችላል አይደል በጣም ከመፈራታቸው የተነሳ እስኪመጣ ድረስ ምንድነው የሚለው ህጉ እስኪመጣ ድረስ እጅህን ከእንትሩ ላይ ማንሳት የለም ከመሪው ላይ እስኪመጣ ድረስ ከዛ ከተጠጋ በኋላ መንጃ ፍቃድን ስጠይ ሲል የት እንዳለ ነግረው እዛ ውስጥ ነውና ላውጣ ወይ ብለው ከዛ በኋላ ተተ ነው የምትሰጠው ይሄ ህግ ምንድነው የሚያሳይ ለዛ ሰውዬ ሙሉ የሆነ መስለም ለምን ሰልማል ማለት ከዛ በኋላ ወደ ጎኑን ወደ ግራውን ሲል ዘጋ ቆም ሲል ሁሉ ነገር ታረጋለ ይሄ ነው መስለም ማለት አላህም Subhanahu Wa Ta'ala ጋር ያለን ግንኙነት ይሄ አይነት እንዲሆን ነው የሚፈልገው በሁሉም ጉዳይ ላይ ስለዚህ ያ ነው መስለም የሚለውም ቃልን የሚተረጉመው የሚሰጠው ማለት ስለዚህ ለአላህ Subhanahu Wa Ta'ala እጅ ሰጥቻለሁ ያለ ሰው ቁም ካለው ይቆማል ሂድ ካለው ይሄዳል ተቀመጥ ካለው ይቀመጣል የመሳሰሉት ይሄ እንግዲህ የማጠቃለያ ነው ዛሬ ኢንሻአላህ በእስላም ጉዳይ ላይ በመጨረሻ ዛሬ እማነሳው ሸሃደት አን ላ ኢላሃ ኢላላህ ከምትለው ቃል ሸሃዳ ምትለዋን ብቻ ኢንሻአላህ አንስቼ ዘጋዋለሁ ሰዓታችን ያለቀ ስለሆነ
شهادة نبي صلى الله عليه وسلم أخبرني عن الإسلام علاجو أخبرني عن الإسلام مالث مالثنا سلا إسلام نقارن علاجو يا محمد بلوني تيك أو بلنال سلا زي سلا محمد سلا مالثو منام بلفو زي بدم سلا توياين اندهو باتك علاجن من دنو يوسنو كذا يمن تيك أو نسو يمن بتلي نبي صلى الله عليه وسلم يا الله قل دي بميهون بتوقت يمن ጠይቀው ነገር አንኳር መሆን አለበት ሁለተኛ ከክብርና እንደዚሁም ደግሞ ከሱ የምንጠቀምበት አይነት በሆነ ስታይል መሆን አለበት ወይም ዘዴ መሆን አለበት ብለናል ከዛ ውስጥ ግዲ ስለ እስላም ነው ጠይቀው ነብዩ ሰለላሁ ዐለይሂ ወሰለም ሲመልሱ ሸሃደቲ አን ላ ኢላሃ ኢላላህ ብለው ይመልሱት የመጀመሪያው ከአላህ በስተቀር በእውነት የሚመለክ ሌላ አምላክ እንደሌለ መመስከር ብለውታል ላ ኢላሃ ኢላላህ ሚለው ውስጥ ሳልገባ ان شاء الله سوف ميقتلوا كفل نو لا اله الا الله ميلو لبچو نمروالن كن شهاده متلو ان قال بቻ ዛሬ እንዲሁ ትርጉማን ግልጽ አድርገይ ለላፍ ምክንያቱም ከእስላም ከሚለው ጋር የተያዘ ስለሆነ ማለት ነው ሸሃዳ ማለት በአረብኛ ምስክርነት ማለት ነው ምስክር መሆን የሚለው ቃል በጣም ሰፋ ብሎ ወይም ደግሞ ሁኔታው በደንብ ሲገለጽ በእስላም ጉዳይ ጋር በተያዘ ምን ማለት ነው እኛ እስላምን እላያችን ላይ ማሳየት ማለት ነው ኦኬሊን አንተን ሲያዩ ይሄ ነው እስላም ብለው አንተን እስልምናን እንድትገልጽ ነው የሚፈልገው የእስልምና ዊትነስ እንድትሆን ነው የሚፈልገው ለእስልምና ጉዳይ ላይ ይሄ እስላም ሲነሳ እገሌ እንዲባል ነው የሚፈልገው ወይም ደግሞ ሰዎች ሲያዩ ይሄ ነው እስላም የእስላም ጉዳይ ይሄ ነው እስላምና ሙስሊሞች እንዲናቸው ብለው እንዲናገሩበት የሚፈልግ ማለት ነው ሸሃዳ ማለት ይሄ ነው ሌላው ሸሃዳ የሚለው ቃል በቃል ደረጃ ምትመሰክረው ነው በቃልህ ምትናገረው ምታፍርበት ያልሆነ ማለት ነው ማትሸማቀቅበት የትም ቦታ ሆነ ስለ እስላም ኢሹ በሚነሳበት ወቅት ወይም ከእስላም ጉዳይ ጋር በተያያዘ ይሁን ነገር ሲነሳ ምንም ነገር እንትን ሳይሰማ ውስጥህ ምንም አይነት ቅሬታም ሆነ የመሸማቀቅ ወይም የማፈር የመሳሰሉት ነገር ሳይሰማ መግለጽ የምትችልበት ሙሉ የሆነ የኮንፊደንስ የሆነ መስካሪነት ነው የሚፈልገው ግን እዛ ላይ ለመدرس ሁልጊዜ ምስክር ማለት ምን ማለት ነው መስካሪ ሲባል አዋቂ ማለት ነው አይደል ለምሳሌ ስለሆነ ጉዳይ ከሌ መስከራል ሲባል ምን ማለት ነው ይመስከራል ሲባል ያው ስለሚያቀ ነው ያን ነገር ይመስከራል ስለዚህ ከዚሁ ጋራ ታይዞ መታወቅ ያለበት እንደዛ አይነት ኮንፊደንስ እና እንደዛ አይነት መስካሪነቱ እኛ ውስጥ እንዲመጣ ምን ማድረግ አለብን ማለት ነው ማወቅ አለብን ስለ ላ ኢላሀ ኢላላህ ለመመስከር መጀመሪያ ላ ኢላሀ ኢላላህ ምንድነው ትርጉሙን ማወቅ አለብን ስለ ሙሐመዱ ረሱልላህ ሙሐመድ ነብይ ናቸው ብዬ ለመመስከር ስለ ነብዩ ሰለላሁ ዐለይሂ ወሰለም ታሪካቸው ማንበብ አለብን ማወቅ አለብን አንዱ መጥቶ ስለ ጋብቻቸው ጉዳይ አንስቶ የሆነ ነገር ሲያደናግረኝ መፍራት መደንገጥ እና መደባበቅ የለብኝም ተው ይሄን ነገር እስኪ ቆይ ምናም ቢሄ መፍራት የለብኝም በተወሰነ አንኳር የሆኑ ጉዳዮችን መማርና ማወቅ አለብኝ መስካሪ እስከሆንኩ ድረስ ማለት ነው ሙሐመዱ ረሱልላህ ሶላት ስለ ሶላት ስሰግድ ምክንያቱን ምኑን አውቄ ነው ስለዚህ የሆነ ቦታ ላይ ስቆም የሆነ ሰው አንድ እንኳን የሆነ ማስቸገር ነገር ሲፈጠርብኝ በደንብ መግለጽ ይችላል እንዲህ ስለሆነ ነው ብዬ መናገር ይችላል አለበለዚያ ዝምብዬ ልክ እንደ ሌሎቹ ጥቁስ የእምነት ዝምብዬ እምነቱ አንዱ ተግባር ካልቸር ነው ምናም ብዬ አይደለም ላልፎ ቢገባው ኖ እንዲህ ብዬ ነው በደም መግለጽ መቻል አለብኝ ሌሎችንም ነገሮች ባጠቃላይ ይሄ አሁን ለምሳሌ እስካሁን በህይወታችን ላይ የተከሰተ ያለው ነገሮች አሉ ሰዎች ከተለያየ ነገሮች ሊመጡ ይችላል ኖ በደም በሙሉ አንኳር የሆኑ ነገሮችን አንስተን በእስላም ነው ለምሳሌ ስለ ሰውን መግደል ስለሚለው ነገር በእስላም ያለንን አቋም በደም መግለጽ ያለብን በዲናችን የመለማመት ሌሎችን እንትን የማለት ሌሎችን ከሚላ አንግል አይደለም ሐቀው አለ ቁርአን ውስጥ ያንን አንብበን ይሄን ይላል ቁርአኑ ብለን በትክክል የምንገልጽበት ማለት ይሄ ነው ሸሃዳ ማለት እና ስንታይ የማንፈራበት እኔ በጣም የማስተዋውሳቸው ነገሮች አሉ ለምሳሌ በወጣቱ አከባቢ ላይ ይሄ በደም እስልምናው ያልገባው የሆነ ወጣቱ አከባቢ ላይ ምን ያያቸው ነገሮች አለ ለምሳሌ ሌላው ቀርቶ እስቲንጃ ማድረግ የሚያፍርሰው አለ ስለዚህ እስቲንጃ ለምን እስቲንጃ ማድረግ ምን እንደሆነ ስላልገባው ነው ወይም ደግሞ በደም ባድርጎ
ስለዛ ነገር በደንብ አውቆትና መስካሪ መሆን አልቻለም በደንብ ስለዛ ጉዳይ በደንብ ግልጽ ሆኖለት ማለት ነው። ስለዚህ አንድ ምናልባት በሃይማኖቱ ሌላ ሃይማኖት ያለው ሰው ወይም ስለዚህ ጉዳይ በደንብ ያልገባው ሰው ጋር በሚሆንበት ወቅት እስቲንጃ ማረከሱ ጋር ስለዚህ ከሱ ጋራ ወይ ቆሞ ምናም ተጸዳርቶ ከሱ ጋራ እንደሱ ተነጃጅሶ አውራ ይሄዳል። ለምን ውሃ ስጡኝ ካለ እስቲንጃ ስጡኝ ምናም ካለ ለምሳሌ ከልጅነታችን የተጣለብን አሻራ አለ ምን የሚባል ለምሳሌ ቁጭ ብዬ አልሸናም የሚል ከላይ እኔ ኮንክ እንዲ ቁጭ ብዬ ሸናለሁ የሚል ወይም ደግሞ እንደዚህ አንተ እስላም ቂጣጣ ቢሉኛል የሚል ቃል ከዚህ በፊት የተማራ ይሄ አይምሮአችን ገብቶ ከዛ በኋላ ይሄ ስቲል የዛ አይነት ግን ከዚህ ጋራ ምናልባት ከመጸዳዳት ጋር ሳይሆን ከሌሎቹ ነገሮች ጋር ሌላ ህይወት ጋር ከሌሎች ብዙ ህይወቶች ጋራ የገባበት ሰው አለ። ብዙ ለምሳሌ በጋብቻው ጉዳይ ላይ በህይወቱ በተለያዩ ህይወቶች ጉዳይ ላይ በገንዘብ ጉዳይ ላይ በመሳሰሉት ጉዳይ ላይ እንዲህ አይነት በጣም በተለያዩ አገላለጾች ገብተው አይምሮን ከሌሎቹ ህብረተሰቦች ጋር አመሳስለውት የራሱን ማንነት ይሄ ነው ብሎ መግለጽ የማይችልበት ደረጃ ላይ ደረሰ ሰው አለ። ወይም በአብዛኛው እንደዛ አይነት ሰዎች እና ያለን ከዛ ዓለም ለመውጣት መጀመሪያውኑ የኛኑ የሚያኮራን ደረጃ የሆነ እውቀት በተወሰኑ ጉዳዮች ላይ በተለይ ወሳኝ በሆኑ ጉዳዮች ላይ ልንማር ይገባል። አንኳር የሆኑ ኢስላም ብሎ የገለጿቸው ነብይ ሰለላሁ ዐለይሂ ወሰለም አንተሽሃደ አን ላ ኢላሀ ኢላላህ ወአንነ ሙሐመደን ረሱሉላህ ወኢቃሚ ሰላ ወኢታኢ ዘካ ወሶሚ ረመዳን ወሐጅ አልበይት እንደነዚህ አይነት አምስት አርካን አልኢስላም ይባሉት ለምሳሌ ቢያንስ ወሳኝ ምን እንደሆኑ በደንብ ወሳኝ የሆኑ ነገሮችን ማወቅ አለብን አንግላቸው ከዛ ይሄ ነው ይሄንን መመስከር መቻል ማለት ነው ትርጉሙ ሸሃዳ ማለት ነው። የምንሸማቀቅበት ሁኔታ መሆን የለበትም ወይም ደግሞ የምንፈራበት የምንሸማቀቅበት የሆኑ ነጥቦች ሊኖሩ አይገባም በተለይ ወሳኝ በሆኑ የኢስላም ጉዳይ ላይ ለምን በደንብ አንብበን አውቀነው ራሳችን አምነንበት ስለሆነ ብዙ ነገሮች ላይ በአዱንያ ህይወታችን እንደዛ ቆና አረጋለን። ለምሳሌ የሆነ ቢዝነስ አንድ ሰው ሲጀምር ያቃል ይጠይቃል መጀመሪያ ያዋጣል ወይ ምናምን ስለዚህ ሰዎች መተው እንደሚጠይቁት ያቃል እንዴት እንዲህ አይነት ቢዝነስ ውስጥ ገባ ምናምን ሲባል ለዚህ ነው ብሎ ያስረዳል። ያለውን ትርፍ ያቃል ያለውን እንትን ያቃል ጣጣ ያቃል ያለውን ስለዚህ በደንብ ቁጭ ብሎ ይገልጻል። ስለዚህ ለዱንያ ጉዳያችን ላይ መስካሪነታችን እንደዛ ከሆነ ለአኺራ ጉዳያችን ላይ ከዛ ይበለጠ መሆን አለበት ኢንሻአላህ ተዓላ። ለሸሃዳ የሚለው ቃል ከውቀት ጋር የተያያዘ ነው ኢንሻአላህ ከዛ የራሳችን ከዛ በኋላ በሙሉ አንደበታችን በሰውነታችን በሁሉ ነገራችን በአክታችን በምናችን እስልምና ይሄ ነው ብለው እንዲያቁ ማለት ማሌዥያ ላይ አስባንያ ላይ ሌሎችም አካባቢዎች ላይ ኢንዶኔዥያ ላይ እስልምና ሰሃባዎቹ በሚያስገቡበት ወቅት እንደዚህ ነው የገባው። ሲያዩት ሰውየው ይሄ ነው እስላምን ማየት ፈልጋል ይሄው እስላም ይሄ ነው በቃ ሲሸጥ ያዩታል ሲገዛ ያዩታል በቃ ይሄ ከሆነ አስገባኝናል በቃ። በዛ አይነት መልኩ ነው እስልምናን እኛ ልንገልጽ እንጂ ተመሳስለን ከሌሎችም ጋር ያለን ሁኔታ ምንም የማይለይበት ሁኔታ በሆነበት ሁኔታ እኔ እስልምናን መስካሪ ነኝ ማለት አንችልም። ሌላው ደግሞ እኔ መስካሪነትን በአፍም ብቻ አይደለም በአፍ በክርክር ምናምን ማን ይቀበላል ተወሱን ወሬውን ለኔ ተወው ነው የሚለሱም ማውራትማ ከሆነ እኔ ማውራለሁ ግን እኔ የምፈልገው ተጨባጭ የሆነ በተግባር የሚታይ የሆነ በህይወት ላይ ለውጥ አይቼ በራስ ላይ የሆነ ቁም ነገር አይቼ ማየት ነው የምፈልገው የዛኔ ልክ ነው እስልምና እንዲህ አርጎታል ብዬ በህይወቱ ላይ ይሄን ያገኘውን ለውጥ አይቼ ነው መስከር የምፈልገው። ስለዚህ ይሄ ነው ሸሃዳ ማለት የሚለውን ቃል የሚያስይዘን ኢንሻአላህ ግን በጠቅለል ሲል እውቀት ማለት ነው አውቀ ነው ከዛ በሙሉ ኮንፊደንስ በህይወታችን ላይና በተግባራችን ላይ መግለጽ ማለት ነው። ከዛ ላኢላሀ ኢላላህ ሚለው ሙሐመዱ ረሱላህ ሚለው የተወሰኑ ነጥቦች በተለይ አንኳር ናቸው የሚባሉትን ኢንሻአላህ በተከታታይ ለማየት እንሞክራለን። አላህ በሰማነው በተናገርነው የምንሰራ ሰዎች ያድርገን። ምናልባት በተነሱት ሐሳቦች ላይ ጥያቄዎች ካሉ ለእናንተ መድረኩን ለቀቅ ኢንሻአላህ ጥያቄ ካለ አብሽሩ ኢንሻአላህ። ከዛው ከሐዲሱ የተማርነው ነገር
ነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎቹን አብሯቸው በሚቀመጡበት ወቅት ሲያወሩ ሰሃም የመጣው እንግዳ ጠያቂ መሆኑ ምን ነው የሚያሳየን? መጠይቅልኝ ና የመጣው ይሄ የመጣው ሰውና ጠየቀ የሚለው እንደዚሁም ቁርአኑ ላይ ባለፈው ምሳሌው ሰጥቻለሁ አይደል? የሳሉነከ የሳል ማአት የሳሉነከ አለ ቁርአን ላይ ይጠይቁሃል እንዲበላቸው ይጠይቁሃል ማአት ነው ያለው። የሳሉነከ عن الأنفال የሳሉነከ عن المحيض የሳሉነከ عن الأهلة የሳሉነከ عن الخمر والميسر የሳሉነከ ማአት ነው ያለው። ና ተጠያይቀን ነው ምን ማማራውና ኢንሻአላህ መጠየቅ ላይ ምንም አይነት ፍርሃት ሊኖረን አይገባም። ና አባስ ስለ ፕሮግራሙ ተሰጥቶናል ግን ስለ ማይክ ፕሮግራሙ አልተሰጠንም። አይ መጀመሪያ ላይ ኡስታዝ ገለጽከው እዚህ ምድር ላይ እስልምናን የሰሙ ሰዎች ናቸው የሚተስመውን ይችላል ግዴታ የሚኖርባቸው ካፊርም የሚባሉት ዲና ያደረጉ ናቸው የሚል ነው። እንደ ሰው ልጅ መጥፎና ጥሩ ነገር እናቃለን። እሳት መጥፎ ስለሆነ ህፃን ልጅም ሆነ ሲያቃጥለው አይነካም። ጥሩ ነገር ሲሆን ያደርጋል። የሰጠን አንጎል መጥፎና ጥሩን ለመለየት እስከሆነ ድረስ እያንዳንዱ ሰማ ሰማ ግዴታው አይደለም ወይ? ሀቅን የሆነ ፈጣሪ አለ ብሎ የማመን ግዴታ አለ ወይስ? አሁን እንደተባለው አሁን እዚህ ወደ አማዞን ከተሄደ ምንም ሃይማኖት ገብቶበት የማያውቅ ሰው ደርሶበት የማያውቅበት ምድር ይኖራል። እነዚህ ሰዎች እስልምና ስላላወቁ አላህ ይጠይቃቸውን ብለን ነው የምንለው? እነዚህ ጥያቄዎች እንዴት? ናም ጀዛከላህ ኸይር። በጣም በጣም ቆንጆና ወሳኝ ጥያቄ ነው። እንደገና ብዙ ነገሮች ላይ ያሉብንን አንዳንድ ብዙ ችግሮች የሚፈታ ነገር ነው ነገሩ በደንብ ከገባን ማለት ነው። የአላህ ሱብሃነሁ ወተዓላ በቁርአን ላይ በግልጽ አስቀምጧል ነፍስን ማንንም ነፍስ መልእክተኛ ሳይልክ እንደማይቀጣት አላህ ሱብሃነሁ ወተዓላ አስቀምጧል። ሌላው አሁን ያስቀመጥካቸው አንዳንድ ሎጂኮች ማለት እሳት እንደሚያቃጥል ማወቅ ወይ መጥፎ ነገር ነው እሱን ባወቀው ልክ አላህ በሰጠው አይምሮን ሰጥቶት ባወቀው ልክ ባጠፋቸው ነገሮች ይጠየቃል። ባወቀው ልክ አላህ አይምሮ አላህ ሱብሃነሁ ወተዓላ ሰጥቶት وما كنا معذبين حتى نبعث رسولا يميلو رسول ማለት የክት رسول መልእክተኛ ላይ ሆነ ይችላል። አላህ ሱብሃነሁ ወተዓላ በተለያዩ ምክንያቶች ሊያስተምረን ይችላል በተለያዩ ምክንያቶች። ከዛ ውስጥ ለምሳሌ አላህ ምን ይላል ራሱን በቁርአን ላይ አስቀምጦልናል لا اقسم بالنفس اللوامه በነፍሳች ውስጥ ያስቀመጥኳት ወቃሽ በሆነችው ነፍስ እምላለሁ ይላል። ለዚህ ውስጣችን ከነቢ ሌላም ወቃሽ ደግሞ አስቀምጦብናል ማለት ነው። ውስጣችን አንተ ይሄን ታረጋለህ እንዴት ሆነ ማለት አስቀምጦብሃል አላህ Subhanahu Ta'ala ያቺም ረሱል ናት ለኛ። አንዳንድ ሰው ለምሳሌ በቂ እድሜ አልተሰጠኝም ምናምን እንደ ጊዜ አልተሰጠኝም እንዳይል ማለት ነው አላህ ወጣትነት ሽማግሌ ምናምን ከዛ መላጣ ይሆናል ቀስ ይያለ ምን ይላል እንትን ሽበት ያወጣል ማለት ነው። እነዚህ ሁሉ ረሱሎች ናቸው መልእክቶች ናቸው። እንደነዚህ አይነት ነገሮች በሙሉ አላህ Subhanahu Ta'ala እንድናውቅ የሚልክልን ነገሮች አሉ። እነዛ ሁሉ ታሳቢ ሆነው ነው ይሄ ምን ነው ማለት ነው። ግን ለምሳሌ ስለ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ባይሰማ ምንም ካልሰማ አይቀጣም። ስለ عذاب ስለ ጀነት ምንም ነገር አልሰማም አያቀም ምንም ነገር አያቀም ማንንም ሰው መጥቷል ነገር አይቀጣም። በደሊል አላህ ባለው መሰረት እኛ ሌላ አምጥተናል አላህ አልቀጣም ብሎታል። ለዚህ ነው اصحابል ፈትራ ይሏቸዋል ዑለማዎቹ የነብዩ ሰለላሁ ዐለይሂ ወሰለም እና በኢሳ መሃል መልእክተኛ ሳይመጣ በቆዩባቸው ህዝቦች ይቀጣሉ አይቀጡም የሚል ትልቅ የሆነ ውይይታል። በዛ ላይ በአብዛኛው ዑለማዎች የሚደግፉትና በአብዛኛው የሚሄዱበት የትኛው ነው አይቀጣም ወለሚለው። ለዛ ነው አንዳንድ ሐዲሶች ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም እናትና አባት የጀሃነም ናቸው ወይ ምናም የሚለው እንትን ሐዲሱን ضعيف ያረጉታል አንዳንድ ዑለማዎች ልክ አይደለም ምክንያቱም ከዚህኛው የቁርአን አያት ጋራ ስለሚጋጭ እና የነብዩ ሰለላሁ ዐለይሂ ወሰለም እናት ወይ የነብዩ ሰለላሁ ዐለይሂ ወሰለም አባትን የጀሃነም ናቸው ማለት አንችልም ምክንያቱም መልእክተኛ አልመጣላቸው ማንንም መጥቷል ነገራቸው አላህ Subhanahu Ta'ala ወማ ኩና ሙአዚቢና ሐታ ነብዓተ ረሱላ ብሏል።
ያ ሰውዬ አባቴና አባቴም የጀሃነም ነው አሉት የሚል ሐዲስ እሱ ከቁርአኑ ጋራ ካልተስማማ ሐዲሱ ምን ያህል ከባድ ነው ምናም በሚለው እንትኑ ስለተገባ ነው ስለዚህ ፊቅሃዊ የሆነ ይሆንና አከራካሪ ሊሆን ነው አከራካሪ የሚሆንበት ጉዳይ ላይ ደግሞ ሽንጥን ገተረ እንዲ ነው የኔ ነው ብለ የምትልበት ነገር የለም ምንም ነገር ላይ በእስልምና አከራካሪ የሆነ ፊቅህ የሆነ ጉዳይ አንዱ አንዱ ሐሳብ ሊሰጥበት በሚችል ጉዳይ ላይ አንዱ አንገቱን እንትኑ አንጀቱን ይዞ የኔ ሐሳብ ካልሆነ በስተቀር ብሎ የሚተረተርበት ሊኖር አይችልም ከኔ ጋር አባስ ሻም ይሄ ሱራቱል ማኢዳ ላይ አላህ ሱብሃነሁ ወተዓላ ምን ይላል نعم يا اهل الكتاب قد جاءكم رسولنا يبين لكم كثيرا مما كنتم تخفون من الكتاب ويعفو عن كثير قد جاءكم من الله نور وكتاب مبين ليلى ابو طالب قال يا اهل الكتاب قد جاءكم رسولنا يبين لكم على فتره من الرسل على فتره من الرسل ان تقولوا ما جاءنا من بشير ولا نذير ملكتنيا المطام انداتلو الله سبحانه وتعالى بي فتره ومن يلكلاچوال ملكتنيا يلكلاچوال سلازي لذا نو بي فتره غير يالمطالاچو سوتش ملكتنيا يالمطالاچو سوتش انيا ملكتنيا المطالن مالت يچنال قلصن وارلا لمن الله قران لا وما كنا معذبين انيا انقطام نو انقطام بك حتى نبعث رسولا لذين علماء تشو زند دنا ابن تيميه قال له تشو محققوش من قالوا العذر بالجهل ميلو تقال الله من معناتنو عند سو وما يقاو نجر عذر مستت فما يقاو نجر لا عذر مستت لمثالي عند سو طواف سيارغايه نو قبر لا قبر لا يكون طواف يارغ وي ود قبر زورو سيسجد ايه وي مساسلو من قالوا مشرك اتلو مال ايه حق نو بقى مشرك اتلو سو يوم متلو مندنو شرك يسرى نو متلو شر يا شرك تكبار يسرى نو ماشي نو مشرك متلو سويون وسترته ايه متسراو نجر الله قران لاي وليطوفوا بالبيت العتيق بالوال طواف بيفقدوا بزي نو انجي بشيخ قبر بكلي شيخ قبر لاي طواف ما رغا يفقد لهم قالكم بدم استماركم من قالكم جبتوا كذا ويد ويد وكاله ويد باك انكون كاله زوربل كاله ليلى طياقي قال لا مندن زوربل ياله زوربل ياله لمثالي بانت بقو اوقات على متمامن كهونه راسه اهونم جنا عذر الله مالك قلت له جنا عذر الله لمثالي عند اندوج انت استناغرو سو قران قرتوال بدم انت استناغر قرانون تتسربروال دي قران يسربرو سو يما استمرني مالك لمثالي خيوطوا سلازي متنغرون طرو حق بسبب بركو ايات مسرات بتشا مكنيات علقبله مالا انيا بزو ياغطمنا له درسوچو انيا اگر اون مثلا شيخوچ يهونونا بتام غوبزناچو ما شاء الله عربيه ولا تمتا ان انت قال رسول الله ستل اعوذ بالله لا قال رسول الله ايبال بعربيه نور نو بقى قال رسول الله نيبا رسول الله سو نحو قرطوال يا قال بدم كتابنا انت متى الذي ستلو غنا ايه ما عندي لا استمرني كذا انت التماركم بقى انت متنغري نغير بمولو لك عالم زور بالكزي عليه لذلك ايهن سويه بدم لك يسون اوقات يازو سوت ها كمتواتوال بدم اوقاتو يالاتشو سوت متتو كسو غار لذي نو نبي صلى الله عليه وسلم انزان مشركوچون طرتو مندنا يالواچو كزي حكابابي طور متوال بلاچو تامنون يالاچو وين يالواچو عرل مجمرا بيول دارغوال الناسو متتمامن አው እንዴ ካንተ በኩል ምንም እንትን አለ ውሸት ሰምተን ስለማናቅ ይሄን ካልከን እንሰማልና ተቀብለው ሲያበቁ ግን እንደዛ ከሆነ እሺ ነብይ ነኝ ሲላቸው እንብያሉ ለዚህ ነው አላህ Subhanahu ተበት የደ አውቀው ነው እንብያሉት ገብታችሁ አላለ አውቀው ግን ሳያውቅ ወይም ደግሞ በተለያዩ ምክንያቶቹ ግን ከእንትን ጋር የተያዙ አይደለም ከሐቅን ከመገፍተር ጋር የተያዙ አይደለም ለዛ ከሆነ ያ ሰውዬ ምን ይሉታል حتى يتبين له ይላል ابن تيميه ለምሳ حتى يتبين له الحق حقو እስኪገለጽለትና ይላል ከዛ وتنتفي منه الشبهات ይላል ምን ማለት ነው ይሄንን حق ላለመቀበል የሚጋርዱት ነገሮች እስኪወገዱለት ድረስ ይላል
ስለዚህ ሐቁን እንዳይቀበል ያገዳቸው ነገሮች ከሐቁ ጋር ግንኙነት የሌላቸው ከሆነ እነሱን መጀመሪያ ማስወገድ አለብን። እንደ ለምሳሌ ተቅሽላል አይደል? አሁን በእውቀት ላይ አለመተማመኑ አንደኛ፣ ባንተ ላይ እምነት አለመኖሩ። አንተ ትሰርቃለህ፣ መተህ ግን ስለ ስርቆት ነገርከው አልቀበለ ማለት ነው። ስለ ስርቆት አንተ ምትነግረኝ ቁርአኑ ምናምን ውሸት ነው አለ ለምሳሌ። ቁርአኑን ካዳን ለምን ሰውዬ አንተን ነው እየካደህ ያለው? አንተ ነህ ትክክል ያልሆንከው፣ አንተ ነህ ችግር ያለበት። ስለዚህ አንድ ሌላ ችግር ያለበት ሰው መጥቶ ሊነግረው ይገባል። አይሰው ገብቷችኋል? ይሄ በጣም ወሳኝ የሆነ ነገር ነው፣ ወሳኝ የሆነ ነገር ነው። ለምሳሌ እኛ ብዙ እናያቃለን፣ እዚህ አሜሪካኖቹ ምናምን ዳርዳር ያሉት ምናምን ስለ እስልምና ቢሰሙ እንደሚያምኑ እርግጠኛ የምትሆንባቸው የምትምልባቸው ማለት ስርዓታቸው ምናምን ስታይ ሀቅን ለመቀበል ያላቸው ዝግጅነት ምናምን፣ ግን ስለ እስልምና ሰምተው አያውቁ። ወይም ስለ እስልምና የሚሰሙት ሁልጊዜ ከምንድን ነው? ከሌሎቹ ነው የሚሰሙት፣ በመጥፎ አይነት ማለት። ስለዚህ የተሞሉት ነገር ሌላ ነው። አንተ ስለ እስልምና ሌላ የምታወራው፣ እነሱ የሚያውቁት ሌላ እስልምና ነው። ስለዚህ እነዚህ ሰዎች ገና ናቸው፣ መነገር አለባቸው። ጃሂሎች እንበላቸው ችግር የለውም፣ ሌላም ሌላም እንላቸዋለን። ግን ከሃዲያን ካፊር የሚለውን ቃል ለማለትና እነሱ ላይ የካፊርን ህግጋቶች እነሱ ላይ ለማስቀመጥ ግን ገና ነው። ብዙ ነገሮች ይቀሩ ይጠበቁብናል። ግልጽ ነው አይደል? ይሄ አንድ በጣም ወሳኝ የሆነ ግራውንድ የሆነ ነገር ነው። በጣም ብዙ ነገሮች ደግሞ ያስተካክልናል። ከአኗኗራችን ራሱ ከእነሱም ጋር በምንኖርበት ሁኔታ እንደገና ሐቁም ይሄ ነው። ቁርአኑ ላይ ያለውን ነው የምነግራችሁ። ይሄ ከኪሴ ያመጣሁት አይደለም። ዑለማዎቹ እንደነ ኢብኑ ተይሚያ እንደነ ኢብኑ ቀይም ያንሸራሸሩት ነገር ነው በሙሉ ማለት ነው። ለዚህ ነው ለምሳሌ ኢብኑ ቀይም እኔ በጣም ከሚገርመኝና ካንሸራሸራቸው ነገሮች። ስለዚህ እንደነዚህ አይነት ሰዎችም ይሁኑ ሌሎችም ሰላም ማለት እነሱን ነቢዩ ለምሳሌ አንድ ይሄ አሁን አይሲስ ሰዎች ምናምን ከሚጠቅሱት ሀዲሶች አጥብቡባቸው ንግግር እንትን ላይ መንገድ ሲሄዱ አጥብቡባቸው ብለዋል ምናምን የሚል ሀዲስ አለ አይደል? እንደዚህ አይነት ሀዲሶች። እነዚህ ሀዲሶች የት ነው የተነገሩት? ግልጽ ነው። መቼ ነው የተባሉት? የት ነው መጀመሪያ? አንዳንዱ ሀዲሶች ደዒፎች ናቸው፣ አንዳንድ መጣራት አለባቸው። አንዳንዶቹ ሀዲሶች ደግሞ ጦርነት ላይ ባለበት ወቅትና ሀቅን እምቢ ብለው ኮንፊንዝ አርጋቸው አሳምናቸውን ብለው ለተለ ምክንያቶች ሀቅን ገፍትረው የሚዋጉዋሉ። ግልጽ ነው፣ የሚዋጉዋሉ። እንደነዚ አይነት ሰዎች ጋር የምትኖረው አኗኗርና ኖርማል የሆኑ ሰዎች ጋር የምትኖረው አኗኗር አንድ አይደለም። ኖርማል የሆኑት ጋር ለዚህ ነው ምን ይላል ኢብኑ ልቀይም ለምሳሌ ስለ ሰላምታ ያነሳል። አንድ ኪታብ አለው እቅትዳ ምንድነው ኢብኑ ተይሚያ እቅትዳ ስራጥ አልሙስተቂም የሚል ኪታብ አለው በዚህ ጉዳይ ላይ የሚተነትን ማለት ነው። ኢብኑ ልቀይም ደግሞ አጠሪቁ ልሃዲ ምናምን የሚል ነው ኪታብ፣ ወደ ትክክለኛው መንገድ የሚያሳይ በተለይ ከነሳራ እና ከይሁዶች ጋር በተያያዘ የሚል ኪታብ አለው ራሱን የቻለ እና እዛ ላይ ከሚያንሸራሸራቸው ነገሮች ሰላም ብላቸው፣ እሱ ዛድል መዓድም ላይ አንስቶታል። ግን አሰላሙ አለይኩም ማለት ከእስልምና ውጭ ላሉ ሰዎች ምንም ችግር የለውም ነው የሚለው። እነሱም ሲሉህ መመለስ በደንብ ተገቢ ነው ነው የሚለው። ምክንያቱም ምንም አይነት ኤቪደንስ የለንም ሐራም ነው የሚለው። እሺ ታዲያ ይሄ ወአለይኩም በሏቸው የሚለውስ ምናምን? አዎ ወአለይኩም የምትላቸው ልክ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም መጥተው አሰላም አለይክ የሚሉ አይነት ሰዎች ነበሩ። ያውቁታል ቃሉን አሰላሙ አለይኩም ማለት ትርጉሙን ያውቁታል። ሰላም ላንተ ይሁን ማለት ነው። ሰላም ላንተ ይሁን ማለት ስለማይፈልጉ ላምን ይሰርዙና አሰላም አለይክ ይሏቸው ነበር። ምን ማለት ነው? ሞት ላንተ ይሁን ማለት ነው ትርጉሙ። ስለዚህ እንደነዛ አይነት ሰዎች ሲመጡብህ የዛኔ ይሄ ያወቀ ሚያሾፍ እንደዛ ካረገ ግን አሁን ግን እያለ ነው ምን ሀይ ይሉናል፣ ጉድ መሆን አውዩዱዊን ይሉናል ምናምን ሰው ሁሉንም እየመለስ ነው አይደል? ስለዚህ ምንም ልዩነት የለውም አሰላሙ አለይኩም ከሚለው ጋር ሰላም ላንተ ይሁን። ገብቷቸዋል ወንድሞች? ይሄ በጣም ወሳኝ ነገር ነው ያነሳው ወንድም የፈትሑዲን። ረጃጅም ነገሮች ናቸው፣ ግን በጣም በአጫጭሩ እንትን ለማለት የመጀመሪያው ከመጨረሻው ልጀምር። የመጨረሻው እኛ አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ምን ይላቸዋል? አንድ በጣም ያልተረዳነው ነገሮች አሉ። ምንድነው እሱ? ከሰውየውን ለሱ ኸይር ፈልጎ መጥራት ማምጣትና ሰውየውን ዝም ብለን ለመንገር የሱስ አይነት አለ ለመንገር ወይም ማስረጃ ላይ ላይ ለማቆም ግልጽ ነው። የጥላት አንዳንዱ እኮ ወላሂ ሱብሓነላህ እከሌ እኮ ቆይ የታባቱ ሰላት እኮ አይሰግድም ቆይ ምናምን ሚል እኮ ሰው አለ። ደስ ብሎታል ማለት ነው ሰውየው ሰላት ስለማይሰግድ ደስ የሚልህ ከሆነ ዳዒ አይደለህም፣ ዳዕዋ አድራጊ አይደለህም። መጀመሪያው ሊከፋህ ነው የሚገባው። አንድ ሰው ወንጀል ሲሰራ ደስ የሚላቸው ሰዎች አሉ፣
ቆይ አገኘሁት በጣም ጥሩ ሲሰራ ሰውዬ ወንጀል ሲሰራ ለናለቀስ ነው የሚገባው ወንድሜ ጥፋት ውስጥ ወደቀ ብዬ ላዝንለት ነው እንጂ የሚገባው ያቺን ነገር እንዴት አድርጌ አግዝፌ ጨምሬ ቀንሼ እንዴት ልፈረድበት ወለሚለው አይደለም እንሄደው ስለዚህ ከጀጅ ከጀጅነት መውጣት አለብን መጀመሪያ ይሄ ራሳችንን ዳኛ ያረግን ሰዎች በሙሉ ማለት ከነፍሴም ጭምር ዳኝነት መጀመሪያ ለማን ነው አላህ ቁርአን ላይ ሱብሃንአላህ ሱራቱል ቃፍ ነብዩ ሰለላሁ ዐለይሂ ወሰለም ይቀሩት ማለት ነው ጁሙዓ ላይ ሁሌ ይቀሩት ነበር ሱራቱል ቃፍ ላይ ምን ይላል መጨረሻው የቁርአን አያት ላይ ወማ አንተ ቢጀባር አስገዳጅ አይደለህም ማንንም ሰው ቆልምመህ ይሄን ሀቅ እንዲከተል የምታደርግ አይደለህም ይላቸዋል አላህ ወማ አንተ አለይሂም ቢጀባር አንተ በእነሱ ላይ አስገዳጅ አይደለህም كذاس فذكر بالقران من يخاف وعيد يا اللهن قطرو زاتشا يمساسلوس نغروچن ميفرا سو كاله قرانون اسرداو تاتليت ايه نو يانت سرا معنات ايه بيچا نو يانت سرا ماستمار ماسردات منغر انا مازن مكناتو ما ارسلناك الا رحمه للعالمين ايه منفس منور علبت وسطاچن ሰውን ወደ خير እንዲመጣ ውስጣችን ጥሩ ስሜት ሊኖር ይገባል መጀመሪያ ይሄን ስሜት ይሄን ይያምናን ብለን ያተማናው እንጂ ውስጥ አንተ መጀመሪያውኑ ዳኛ ራስን አርገ እንድትከበር ትልቁ ዶሮ ዳንተ እንዲገፋ መጀመሪያ የሚል ንያ ውስጥ ከገባ መጀመሪያውኑ ዳዕዋው ምን ሆነ ፈረሰ ስለዚህ ከእንደዚህ አይነቱ ነገሮች መጽዳት መጀመሪያ ከዛ በኋላ ሐላፊነቱ ታዲያ ማን ላይ ነው መጀመሪያ ትልቁ ሐላፊነት የሚጣለው ሁሉም ላይ ነው አዋቂ በሆነ ላይ ባወቀው ነጥብ ላይ ሁሉም ሰው ተጠያቂ ሆነ ባወቀው ነገር ሁሉም ሰው ምንም ከሌ ምናም ይባል ነገር የለም ትንሽ ነገር ባወቃት ቁጥር ላይ ባወቃት ነገር ላይ ያቺን ነገር በደንብ በተረዳህት ቁጥር ላይ ለምሳሌ ባንተ ላይ ሁሉም ሰው ሐላፊነቱን ቢወጣ በቤተሰቦችህ ላይ በልጆችህ ላይ በጎረቤቶችህ ላይ ከዛ ያለ ሁሉም የራሱን ሐላፊነት ባወቀው ልክ ቢወጣ ነገሮች በጣም ምን ይሆኑ ነበር ስሙዝ ይሆኑ ነበር ከንተንም ላይ ይሄ ዓሊሞች ዳዒዎች ምናምን ላይ ያለው በርደን ምን ይሆናል ይቀንስ ነበር በጣም ምክንያቱም ሁሉም ሰው እዛ ውስጥ ይገባል የተወሰኑ አሁን አንዳንድ ነገሮች እኩል ዕውቀታችን አንዳንዴም እኩል እኮ ይሆን አንዳንዴ ግን ሳናስበው የምናከብራቸው ሰዎች አሉ ዝም ብለን በባህል በመናምን ወይ በጥምጣማቸው ወይ በመናምናቸው ማለት በውቀት سنለካ ሁላችንም አንድ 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 ነን ግልጽ ነው ግን እነሱ ጋር ለየት የሚያደርገው ወይ ጥምጣም ብዙ ጊዜ ያረጋል ወይ ሆነ ነገሩን ትንላል ሆነ ወይ ጺሙ ያምራል ይመሰሰላል እንደዛ ሳይሆን ባወቀው ነገር ላይ ስራ ባወቀው ነገር ላይ ነው እንጂ በጥምጣም ከሆነ ባለፈው አንድ ምሳሌ ሰጥቻችኋል አይደል እንካ አንብብልኝ አለችው አንድ ጆሃ የሚባለው ሰው ይሁን ለይጠመጥማልና አንብብልኝ ስትለው አያይዟል እሱ አይኔ ኮማንበብ አልችልም ሲላት እንደዚህ አየችው እንዴት ጠምጠመ ምናም እንዴት ማንበብ አልችልም አይ ይሄ ጠምጣም ነው ያሳሳተሽ ማለት ነው ብሎ በቃ ላህያው ስጪውና እሱ ያምብልሻል እንደዛ ስለዚህ የምንለካው ማንኛውም ሰው ልንለካው የሚገባው በሚያቀው ውስጡ ባለው በሚያደርጋቸው በአክቱ መሳሰሉት ከዛ አንግል አላማችን ምን መሆን አለበት ማስተማር ሁለተኛ አላማችን መሆን ያለበት እዝነት ነው ሰው እንዲመጣ እኔ خير እንዲጀነት እንዲገባ በሚል ነይተ እና ለራስህ ይሄን ካረኩ እኔም ጀነት እንዲገባ ብለ ነው መሆን ያለበት ከዛ በኋላ ይሄ ጀነቱ ምናምን ቦታ እንደሌለው በቃ ምክንያቱም አላህ ምን ይላል ወለው ሻአ ربك لآمن من في الأرض كلهم جميعا አላህ ቢፈልግ ምድር ላይ ያሉትን በሙሉ ሙእሚን ያረግ ነበር ይካለ በኋላ አፈአንተ ይላል ከዛ በኋላ ነብዩ ነው ቆና አፈአንተ تكره الناس ሰዎችን ታስገድዳለህ አፈአንተ ትክሪሁ الناس حتى يكونوا مؤمنين مؤمن እስኪሆኑ ድረስ ወይም እንዲሆኑ ብለህ ሰዎችን ታስገድዳለህ አላህ ይሄን ሱራቱ ዩኑስ መጨረሻው አካባቢ ቀድም የቀራሁት አያት ሱራቱ ቃፍ መጨረሻው ላይ ሱራቱ አልበቀራ ላይ ስትመጣ لا إكراه في الدين قد تبين الرشد من الغي እንደገና ሱረቱል ሁልጊዜ ምን ቀራው ይሄ ሐላታ ከሐዲሱል ጋሺያ ላይ ምንድነው የሚላቸው አላህ ሱብሃነሁ ወተዓላ وما انت عليهم بمسيطر الا من تولى وكفر فيعذبه الله العذاب الاكبر
الله سمت عزّا ورم بمشارشون قدات يكتوال أنت هو بس لاي منهم على في تدرقال تلاك كميلة شوال ليلا القرآن لاي من يطع الرسول فقد أطاع الله يعني كذا ميلة شوال النبي صلى الله عليه وسلم وما أرسلناك عليهم حفيظا إلى الناس لاي تقول أتعرى أرقال الله كنهم سبحان الله إيه قرآن كل تشعرون يسكمتهم وما أنت عليهم بحفيظ من مالك أنت بالناس لاي تبقى على اللهم كلين جنتنا وكلين تنا وكلين دينا وعون دينا وين يتشجرنا وكلين منافقنا وكلين مسلمنا وكلين حق أنيانا وكلين جنتنا وكلين ما ندل يا رجل ما ننانا ونيا من دلنا ما ننهان تمجمرا يا راسا تشن يا لأوكا سويو اندي تبلونو سلا سلا مكة مجاين برا اللي تشالو زنجارو مجمرا مكة مجاين مجمرا ينين انتن سالاكو ملزنو ليلو لك عند بليلو القرآن آتوش لي الله سبحانه وتعالى بزبوط عند الناس كمتهم بأوكاتهم يهون براساتهم ليتمكسوش والله هو اللي دامي جست عند اللون والله سبحانه وتعالى ماسك مثلاً من إلى لم السالي ألم ترى إلى الذين يزكون أنفسهم إن زيا راساتهم ميات رحمة ميات أدونا ميامو قسو راساتشو ميامو قسو سووشن أياتشو ويلا ألم ترى الذين يزكون أنفسهم بل الله يزكي من يشاء الله كون يفلقون ما ترارات ميشلون نسوار اللو من الله سبحانه بل الله يزكي من يشاء ولا تظلمون فتيلا الله سبحانه وتعالى بزيه ما زدات نقر لي الله سبحانه وتعالى سياس أداسو يوم تنشم ياهل كنتات ياهل نقر نكون عيبد لهم هكونا بسات عند برجوكو خمر تتاسونا ولات برجوكو إذا تكلها لهم الله قسم خمر تتاتا ولولتهم أي فرد بات من دنيا عند يتزيد دم الفردوم عليه نو أنا يا يوت عند برا ترمسي تتانو يونش دوزوا سنتنا عمست ميلي منا ميونش شوارك سوني تتاونا ويسكي دمو يما عاد دوز يالوني تتو ولتو عند أتدرقو خمر تتاتا ولورمي وربت الله قسم عليه إيهيني هالي تتانو إيهيني هالي تتانو سبحان الله الله قال سبحانه وتعالى الله سبحانه وتعالى ملكامون إمران بك ياكاتش إن شاء الله يقول لك أي مسلنيا ساعتم بتعمل هيدو بنال إن شاء الله الله سبحانه وتعالى بسمانو بتناقرنو يمن سراسو وشادر جن تلقو نقر إن شاء الله يسمانات شون نقروش ودي وتاتش الله لما امتعت مموكرنو الله لزا يادر جن وصلي اللهم على سيدنا محمد وعلى آله وصحبه وسلم والسلام عليكم ورحمة الله وبركاته